ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦች እንደምን አላችሁ? መልካም። እንግዲህ በዚህ ዩቲዩብ ቻናል እስከ ዛሬ ድረስ በተለይ ሪሰርች ለምትሰሩ ሰዎች ስፔሴስ እና ስታታን እንዴት በአግባቡ ልንጠቀማቸው እንችላለን፣ እንደዚሁም ደግሞ የተለያዩ የሪሰርች ስልጠናዎችን ስሰጣችሁ ቆይቻለሁ። ስለ ሪሰርች ዲዛይን፣ ስለ ፕሮፖዛል አጻጻፍ መሰል በሪሰርች ዙሪያ የሚያጠነጥኑ ብዙ ቪዲዮዎችን ከዚህ በፊት ስለቅላችሁ ቆይቻለሁ። ለዛሬ ትንሽ ለየት ባለ ቪዲዮ መጥቻለሁ። በአብዛኞቻቸው ጥያቄ መሰረት ኔትወርክ ዲያግራም እንዴት ነው የምንስለው የሚል ጥያቄ በተደጋጋሚ የጠየቃችሁኝ ሰዎች አላችሁ እና ኔትወርክ ዳያግራሚንግ በተመለከተ ነው የዛሬው ቪዲዮ የሚሆነው። ያው ኔትወርክ ዳያግራም ከመሳል ጋር ተያይዞ የሚመጡ ብዙ ጥያቄዎች አሉ። የኔትወርክ ዲያግራም መሳል፣ ፓዞችን አይደንቲፋይ ማድረግ፣ ክሪቲካል ፓዙን ከፓዞች ውስጥ አይደንቲፋይ ማድረግ፣ እንደዚሁም ደግሞ ኢሪ ስታርት ታይም፣ ኢሪ ፊኒሽ ታይም፣ ሌት ስታርት ታይም እና ሌት ፊኒሽ ታይም፣ እንደውም ስላክ ኢን ዘ አክቲቪቲስ የሚባሉ ነገሮች ካልኩሌት ማድረግ አለው። ስለዚህ ትንሽ ረዘም የሚል ቪዲዮ ሊሆን ይችላል። እሱን ይዤላችሁ መጥቻለሁኝ ለዛሬ። ከአንድ ከተሰጠን መጠይቅ ውስጥ እንዴት ነው ኔትወርክ ዲያግራም ልንስል የምንችለው የሚለውን ላሳያችሁ መጥቻለሁ። ኦቨርኦል ኔትወርክ ዲያግራሚንግ ይቀላችሁ ዘንድ ከዛ በፊት ኔትወርክ ዲያግራሚንግ ጥቅሙ ምንድን ነው የሚለውን ነገር ብታውቁ ሞር የተሻለ ነው። በደፈናው በቲዮሪ ደረጃ ከምትወስዱት ወደ ሪል ህይወት ስታመጡት ሴንስ ይሰጣል። ኔትወርክ ዳያግራሚንግ ዋና ጥቅሙ ኔትወርክ ዳያግራሚንግ ምንድን ነው? አንድ ፕሮጀክት ተጀምሮ እስከሚጨረስ ድረስ የሚከወኑ ተግባራቶች አሉ። እነዛን ተግባራቶች በፊገር የሚያሳየን ነው ኔትወርክ ዳያግራሚንግ የምንለው። ስለዚህ ኔትወርክ ዳያግራሚንግ ምን ልንለው እንችላለን? ኢት ኢዝ ሮድማፕ ኦፍ ፕሮጀክት ነው ልንለው እንችላለን። ኔትወርክ ዳያግራሚንግ የምንለው ነገር ሮድማፕ ነው ልንለው እንችላለን። ሮድማፕ ነው የተጀመሩ ኦንጎይንግ የሆኑ አክቲቪቲዎችን ያሳየናል። ኮምፕሊትድ የሆኑ አክቲቪቲዎችን ያሳየናል። የትኞቹ ስራዎች ተጠናቀዋል፣ የትኞቹ ስራዎች ኦንጎይንግ ናቸው፣ የትኞቹ ስራዎች ምን ያክል ጊዜ ይፈጃሉ የሚለውን አንድ ፕሮጀክት የሚያይበት ሮድማፕ ጋይድ የሚያደርገው ነገር ምን ይባላል? ኔትወርክ ዳያግራሚንግ ይባላል። እንደዚሁም ደግሞ ሌላው ትልቁ አድቫንቴጁ ምንድን ነው? ይሄ ኔትወርክ ዳያግራሚንግ የምንለው ኢንዲፔንደንሲ ኦፍ አክቲቪቲዎችን ምን ማድረግ ያስችለናል? አይደንቲፋይ ማድረግ ያስችለናል። ኦርደር እና ኢንዲፔንደንሲ ኦርደር ኦፍ አክቲቪቲስ እንድንለይ ያስችለናል። እንደዚሁም ደግሞ የአክቲቪቲዎችን ኢንዲፔንደንሲ እንድንለይ ያስችለናል ማለት ነው። የኔትወርክ ዲያግራሚንግ የምንለው ነገር የትኛው አክቲቪቲ የትኛው ላይ ዲፔንደንት ነው፣ የትኛው አክቲቪቲ የትኛው ውስጥ ካለቀ መምጣት አለበት የሚለውን የሚያሳየን ነው። ኦቨርኦል ኔትወርክ ዲያግራም የምንለው ዋና ጥቅሙም እሱ ነው። ፕሮጀክቶች የትኛው አክቲቪቲ የቱን ተከትሎ ነው የሚመጣው የሚለውን አይደንቲፋይ የሚያደርጉበት ነው ኔትወርክ ዳያግራሚንግ የምንለው። ሶ ኔትወርክ ዳያግራሚንግ እንዴት ነው ልንስል የምንችለው የሚለውን ነገር እናያለን ማለት ነው። ኔትወርክ ዳያግራሚንግ ለመሳል እንግዲህ በመጀመሪያ ደረጃ አክቲቪቲዎች ያስፈልጋሉ። እዚህ ጋር እንደምታዩት አክቲቪቲዎች ተሰጥተዋል። አንድ ድርጅት ያን ፕሮጀክቱን እውን ለማድረግ የሚፈጽማቸው የሚከውናቸው አክቲቪቲዎች ይኖራሉ። ሶ እነዚህ አክቲቪቲዎች ምን ምንድን ናቸው የሚለውን መጀመሪያ ጠንቅቆ ማወቅ ያስፈልጋል። አሁን እዚህ ጋር እንደምታዩት እንግዲህ አክቲቪቲዎች ተሰጥተውኛል። እኔ ይህ አንድ መጽሐፍ የሚያሳትም ድርጅት ነው። ሶ እነዚህ መጽሐፍ ለማሳተም የሚከወኑ ተግባራቶች አሉ። ኤቢሲዲኢ ኤፍ ጂ ኤች አይ እስከ ጄ ድረስ ማለትም ቡክ ፕሮዳክሽን ኤንድ ባይንዲንግ ድረስ ያሉ አክቲቪቲዎች ናቸው። እያንዳንዱ አክቲቪቲ ለምሳሌ የመጀመሪያው ማኑስክሪፕቱን ፕሩፍ ሪዲንግ ማድረግ በኤዲተሩ ያሳታሚ ድርጅቱ ኤዲተር የማኑስክሪፕቱን ተቀብሎ ከመጽሐፍ ጸሐፊው ተቀብሎ ማንበብ እና ኢቫሉዌት ማድረግ 3 ሳምንት የሚፈጅ ስራ ነው። እንደዚሁም ሳምፕል ፔጅ ፕሪፔር ማድረግ እሱ አክሴፕት ካደረጉት በኋላ ሳምፕል ፔጅ ፕሪፔር ማድረግ ወይም ደግሞ አክቲቪቲ ቢ 2 ሳምንት የሚፈጅ ስራ ነው። እሱ ለእያንዳንዱ አክቲቪቲዎች በሳምንት ምን ያክል ጊዜ ሊፈጁ ይችላሉ የሚለው
ነገርም ተቀምጧል ማለት ነው። ምንጊዜም እነዚህ ነገሮች ጊቭን ናቸው፣ ይሰጧቸዋል። አክቲቪቲዎቹ ምን ምንድን ናቸው፣ እያንዳንዱ አክቲቪቲስ ምን ያክል ጊዜ ይፈጃል የሚለው ይሰጣቸዋል። እንደዚሁም ደግሞ የትኛው አክቲቪቲ ከየትኛው ቀጥሎ መምጣት አለበት፣ የትኛው አክቲቪቲስ የትኛውን መቅደም አለበት የሚለው ነገር ምንድን ነው፣ ጊቭን ነው። ሶ እነዚህ ሶስት ኮንሴፕቶች ይሰጧቸዋል ማለት ነው። ስራው ሲሰጣችሁ ወይም ደግሞ እናንተ እንደ አንድ የፕሮጀክት ማናጀር ሆናችሁ በኔትወርክ ዲያግራም ልትስሉ ስትፈልጉ ፕሮጀክቱን ፕላኑን በሙሉ ስታስቀምጡት ዲያግራም ላይ እነዚህ ነገሮችን ማወቅ አለባችሁ። የትኛው ስራ ከየትኛው ቀጥሎ መምጣት አለበት፣ የትኛው ሳይፈጸም የትኛው አይጀመርም የሚለውን፣ እያንዳንዱ አክቲቪቲስ ደግሞ ምን ያክል ጊዜ ይፈልጋል የሚለውን ማወቅ አለባችሁ። ስለዚህ መጀመሪያ አክቲቪቲዎችን ሊስት አውት ታደርጋላችሁ። አንዱ በሌላው ላይ ዲፔንድ የሚሆን ከሆነ የትኛው ስራ የትኛው ላይ ዲፔንድ ይሆናል የሚለውን ታወጣላችሁ። እሱ እያንዳንዳቸው አክቲቪቲዎች ውስጥ ምን ያክል ጊዜ ይፈልጋሉ የሚለውን ታወጣላችሁ ማለት ነው። ስለዚህ እነዚህ ነገሮች ምንጊዜም ምንድን ናቸው ጊቨን ይሆናሉ ማለት ነው። ከዛ በኋላ ነው ወደ ምንድን ነው የምትገቡት። እዚህ ጋር እንደምታዩት የመጀመሪያው ትዕዛዝ ምንድን ነው? ኔትወርክ ዲያግራም ሳል ነው። ድሮው ዘ ኔትወርክ ዲያግራም ፎር ዘ አባብ ቴብል። እዚህ ጋር ለተሰጣችሁት ነገር ምን ታደርጋላችሁ? ኔትወርክ ዲያግራም ሳሉ እያለ ነው። ስለዚህ አክቲቪቲዎቹ ኤ ቢ ሲ ዲ እና ኤ ቢ እና ሲ እና ዲ ምን የላቸውም? ተቀዳሚ ስራ የላቸውም። ሶ ያለ ምንም ቅድመ ሁኔታ ልንጀምራቸው የምንችላቸው ስራዎች ናቸው ማለት ነው። ምንም ላይ ዲፔንድ የማያደርጉ ስራዎች ናቸው። ማን ማን? ኤ ቢ ሲ እና ዲ አክቲቪቲዎች ምንም አይነት ተቀዳሚ የላቸውም። ስለዚህ አክቲቪቲ ኤ፣ አክቲቪቲ ቢ እና አክቲቪቲ ሲ ምንድን ናቸው ማለት ነው? ስራው ሲጀመር እኩል መጀመር የሚችሉ ምንም አይነት ቅድመ ሁኔታ የማይቀመጥላቸው ምኖች ናቸው ማለት ነው? አክቲቪቲዎች ናቸው ማለት ነው። እነዚህ ሶስቱ አክቲቪቲዎች እዚህ ጋር እንደምታዩት ምንም አይነት ተቀዳሚ ስለሌላቸው ወይም ደግሞ ከነሱ በፊት ሊያልቅ የሚገባ እንመጣለን ማለት ነው። እነዚህ አራት አክቲቪቲዎች እዚህ ጋር እንዳየነው ምንም ተቀዳሚ የላቸው ኤ ቢ ሲ እና ዲ። ስለዚህ እዚህ ኢኒሽያል መጀመሪያ ፕሮጀክቱን ስንጀምር ልንጀምራቸው የምንችላቸው ናቸው። ምክንያቱም ከእነሱ በፊት ቀድሞ መጠናቀቅ ያለበት ምንም አይነት ፕሮጀክት ስለሌለም ማለት ነው። አሁን ቀጥለን የምንስለው ማንን ነው? ኢ ነው። አክቲቪቲ ኢ ኦተርስ አፕሮቫል ኦፍ ኤዲትድ ማንስክሪፕት እና ሳምፕል ፔጅን ለኦተሩ እንልክለታለን። ኤዲተሩ ተቀብሎ እንግዲህ አንብቦታል፣ ኤዲት አድርጎታል። አንባቢያን በሚሆን መልኩ ኤዲተሩ የተሻለ ልምድ ስለሚኖረው ሰው ኦተሩ ምን ማድረግ ይኖርበታል? ከዛ በኋላ አፕሩቭ ማድረግ ይኖርበታል። ኦተሩ አፕሩቭ ያደርግ ዘንድ ኤዲተሩ ምን ማድረግ አለበት? ቀድሞ ኤዲት ማድረግ አለበት። ሳምፕል ፔጁንም እንደዚሁ ኤዲት ያደርግ ዘንዳ ወይም አፕሩቭ ያደርግ ዘንዳ ቀድሞ ምን መሆን አለበት? ሳምፕል ፔጁ መዘጋጀት አለበት። ስለዚህ ለዛ ነው እነዚህ አክቲቪቲ ኤ እና ቢ ከአክቲቪቲ ኢ መቅደም አለባቸው የሚባለው። አክቲቪቲ ኤ እና ቢ እስካልተከናወኑ ድረስ አክቲቪቲ ኢ ሊመጣ አይችልም ማለት ነው። ስለዚህ ማንን እንስላለን? አሁን እዚህ ጋር አክቲቪቲ ኢን እንስላለን። አክቲቪቲ ኢ ከማን ቀጥሎ ነው መምጣት ያለበት? ከአክቲቪቲ ኤ እና ከአክቲቪቲ ቢ በኋላ የሚከወን ተግባር ነው ማለት ነው። ይሄ አክቲቪቲ ኢ ይመጣል ከዛ ቀጥሎ ማለት ነው። ሶ ይሄ አክቲቪቲ ኢ እንለዋለን። ከዛ ቀጥሎ እንደምታዩት አክቲቪቲ ኤፍ አለ። አክቲቪቲ ኤፍ ከማን ቀጥሎ ነው የሚመጣው? ከኢ ቀጥሎ ነው። አክቲቪቲ ኤፍ ቡክ ፎርማቱ ይስተካከል ዘንዳ መጀመሪያ የላክንለትን ማኑስክሪፕት ኤዲት የተደረገውና ሳምፕል ፔጁን ኦተሩ ማጽደቅ አለበት። ስለዚህ ኦተሩ እስከሚያጸድቅ ድረስ አክቲቪቲ ኤፍ አይጀመርም ማለት ነው። እንደምታዩት አክቲቪቲ ኢ ለአክቲቪቲ ኤፍ ምኑ ነው? ተቀዳሚ ስራው ነው ማለት ነው። ስለዚህ ማንን እንስላለን? አክቲቪቲ ኤፍን እንስላለን ማለት ነው። ከማን ቀጥሎ? ከአክቲቪቲ ኢ ከተከናወነ በኋላ የሚሰራ ነው።
ዘን ማን አለ አክቲቪቲ ኤች አለ ኦተርስ ሪቪው ፎርማቲንግ ፎርማት ቡክ ፎርማት የተደረገውን ኤፍ ላይ አክቲቪቲ ጂ ደግሞ ኦተሩ ይሄን ፎርማት እንዳጸድቀው ይደረጋል። እንደምታዩት አክቲቪቲ ኤፍ ለአክቲቪቲ ጂ ምንድነው ቀዳሚ ተግባሩ ነው ማለት ነው። ስለዚህ አክቲቪቲ ጂን እንስላለን ማለት ነው። አሁን ይህም በዚህ መልኩ ካደረግን በኋላ አሁንም ሌሎች አክቲቪቲዎችን እንደዚሁ እንስላለን። ቀጥሎ ያለው ማን ነው? አክቲቪቲ ኤች ኦተርስ ሪቪው ኦፍ አርትወርክ። አርትወርኩን አክቲቪቲ ዲ ላይ የተሰራውን አርትወርክ ፕሪፓሬሽን ነበር አክቲቪቲ ዲ። ይህን አርትወርክ ኦተሩ ምን ያደርጋል? አፕሩቭ እንዳደርግ ይጠየቃል። የዚህ ተቀዳሚ ተግባር ማን ነው? አክቲቪቲ ዲ ነው ማለት ነው። አክቲቪቲ ዲ ሳያልቅ ወይም ደግሞ የአርትወርክ ዲዛይን ስራው ሳያልቅ ኦተሩ አፕሩቭ እንዳደርግ ስለማይላክለት፣ ስለዚህ ከዲ በኋላ የሚመጣ አክቲቪቲ ኤች የሚባል አንድ ዳያግራም ምን እናደርጋለን ማለት ነው? እንስላለን ማለት ነው። ሶ አክቲቪቲ ኤችን ከሳልን በኋላ የሚመጣው አክቲቪቲ ማን ነው? አይ ነው። ፕሮዳክሽን ኦፍ ፕሪንቲንግ ፕሌስ። ፕሪንቲንግ ፕሌስ ምን እናደርጋለን? ፕሮዲውስ እናደርጋለን። ለአክቲቪቲ አይ ተቀዳሚ ተግባሮቹ ማና ማን ናቸው? ጂና ኤች። ጂ ይህ አክቲቪቲ ጂና አክቲቪቲ ኤች ሳይከናወኑ አክቲቪቲ አይ የሚባል ነገር አይታሰብም ማለት ነው። ሶ ማንን እንስላለን? አሁን እዚህ ጋር አክቲቪቲ አይን እንስላለን። አክቲቪቲ አይን እንስላለን ማለት ነው። ተቀዳሚዎቹን እና ተከታዮቹን እናንተ እያያችሁ እየተከተላችሁ መሆን አለበት። ሶ የመጨረሻው ስራ ፕሪንቲንጉ፣ ፕሌሶቹ እነዚህ ከተሰሩ በኋላ የመጨረሻው ስራ የሚሆነው ምንድን ነው? ቡክ ፕሮዳክሽን ኤንድ ባይንዲንግ፣ መጽሐፉን ማተምና ባይንድ ማድረግ መጠረዝ የመጨረሻው አክቲቪቲ ነው። ይህን አክቲቪቲ ማንና ማን ይቀድሙታል? አክቲቪቲ ሲ እና አክቲቪቲ አይ ይቀድሙታል ማለት ነው። አክቲቪቲ ሲ እና አክቲቪቲ አይ ቀድመውት ይመጣሉ። ስለዚህ የመጨረሻው የፕሮጀክቱ የመጨረሻ ስራ አክቲቪቲ ጄ የሚባል እንስላለን ማለት ነው። አሁን እንግዲህ እነዚህን በምን እናገናኛቸዋለን? ቀጥታ በላይን እናገናኛቸዋለን ማለት ነው። እዚጋ እንደምታዩት አክቲቪቲ ኤ ከአክቲቪቲ ኢ ቀድሞ መምጣት አለበት። እንደዚሁም ደግሞ ወደ ደመቅ እንድልላቸው ከለር ልቀይርላቸው። ከዛ ቀጥሎ ኤፍ አክቲቪቲ ኤፍ ኢ ይቀድመዋል። ኢ ካለቀ በኋላ ነው ኤፍ የሚመጣው። አክቲቪቲ ጂ ማን ይቀድመዋል? አክቲቪቲ ጂ ዜን እዛ እንደምታዩት ኤፍ ይቀድመዋል። አክቲቪቲ ኤፍ ይቀድመዋል። እንደዚሁም ደግሞ አክቲቪቲ ኢን ሌላ ማን ይቀድመዋል? አክቲቪቲ ቢ ይቀድመዋል ማለት ነው። ሶ ከዛ ቀጥሎ ስንመጣ አክቲቪቲ ኤች ላይ ስንመጣ ማን ይቀድመዋል? አክቲቪቲ ዲ ቀድሞት መጠናቀቅ ያለበት አክቲቪቲ ነው ማለት ነው። ሶ አክቲቪቲ አይ ላይ ስንመጣ ማንና ማን ቀድሞት መጠናቀቅ አለባቸው? ኤች እና ጄ ቀድሞት መጠናቀቅ አለባቸው። አክቲቪቲ ኤች እና አክቲቪቲ ጄ ቀድሞት መጠናቀቅ አለባቸው። ፋይናሊ አክቲቪቲ ጄ ላይ ስንመጣ አክቲቪቲ ሲ እና አክቲቪቲ አይ እዚህ ጋር እንደምታዩት ቀድመውት መጠናቀቅ አለባቸዋል። ይሄ እንግዲህ ምናችን ነው የምንስለው ፓዝ ዲያግራሙን የመጀመሪያው ጥያቄ እዚህ ጋር የምታዩት የመጀመሪያው ጥያቄ ዲያግራም ሳሉ የሚለው ይህን ጨርሰናል ማለት ነው። ዘን ፋይንድ ኦል ፓዝስ ኢን ዘ ዲያግራም። ሁለተኛው ምንድን ነው? በዲያግራም ውስጥ ያሉ ፓዞችን አይደንቲፋይ አድርጓቸው ነው። ያው እዚህ ጋር እንደምታዩት ከኤ ተነስቶ ኢ ኤፍ ጂ አይ ጄ የሚል አንድ ፓዝ አለ። ኤ ኢ ኤፍ ጂ አይ ጄ። ስለዚህ ኤ ኢ ኤፍ ጂ ኦ እንደዚሁም ደግሞ አይ ጄ የሚል አንድ ፓዝ እንስላለን ማለት ነው። ሶሪ አንዴ ሶ ፓዞቹን ፈልጉ ነው የሚለው። የመጀመሪያው ፓዛችን የሚሆነው እንግዲህ ከኤ ተነስቶ እስከ ጄ ድረስ ያለው ፓዛችን ኤ ኢ እንደዚሁም ጂ አይ ናቻቶ ከዛ መጨረሻ ጄ ላይ የሚደርስ አንድ ፓዝ አለ። ሁለተኛው ፓዛችን እዚጋ እንደምታዩት ከቢ ተነስቶ ቢ ኢ ኤፍ ጂ አይ ጄ ብሎ የሚሄድ ሌላ ፓዝ አለ። ቢ ኢ ኤፍ ጂ
አይ ጄ ብሎ የሚሄድ ሌላ ፓዝ አለን። ሶስት ፓዝ አለን። ከሲ በቀጥታ ወደ አክቲቪቲ ጄ የሚሄድ ማለት ነው። ከሲ በቀጥታ ወደ አክቲቪቲ ጄ የሚሄድ ፓዝ አለን። እንደዚሁም ደግሞ ዲ ኤች አይ ብሎ ወደ ጄ የሚሄድ ሌላ ፓዝ አለን ማለት ነው። ዲ ኤች አይ ጄ ብሎ የሚሄድ ሌላ ፓዝ አለ ማለት ነው። ስለዚህ እነዚህ ፓዞች በሙሉ ፕሮጀክቱ ለማጠናቀቅ ወይም አንድን መጽሐፍ ለማሳተም አንድ አሳታሚ ድርጅት የሚከተላቸው ፕሮሲጀሮች ወይም ደግሞ የሚከውናቸው ተግባራቶች ናቸው። ከዛ ቀጥሎ ያለው ጥያቄ ምንድን ነው? ካልኩሌት ዘ ኢርሊስት ታይም እና ኢርሊስት ስታርት ታይም፣ ኢርሊስት ፊኒሽ ታይም፣ ሌተስት ስታርት ታይም እና ሌተስት ፊኒሽ ታይም ፈልጉ ነው የሚለው። እነዚህ እያንዳንዳቸው አክቲቪቲዎች መች ሊጀመሩ ይችላሉ? ኤርሊ በጣም ፈጠኑ ከተባሉ፣ መችስ ደግሞ ምን ሊያደርጉ ይችላሉ? መጠናቀቅ ይኖርባቸዋል የሚለውን ፈልጉ እያለን ያለ። በእርግጥ ከዛ በፊት ክሪቲካል ፓዝ የትኛው ነው ከእነዚህ ፓዞች የሚለውን እንፈልግ። ክሪቲካል ፓዝ ማለት ሎንገስት ወይም ደግሞ አንዷ አክቲቪቲ ብትዘገይ እንኳ ሙሉ ፕሮጀክቱን ሊያዘገይብን የሚችለው ፓዝ የትኛው ጋር ነው ያለው የሚለውን የምንፈልግበት ነው። ባጭሩ ክሪቲካል ፓዞቹን ለማወቅ እያንዳንዱ ፓዝ የሚፈጀውን የጊዜ ገደብ ማወቅ ብቻ በቂ ነው። ለምሳሌ የመጀመሪያው ፓዝ እዚህ ጋር እንደምታዩት ኤኤፍጂ አይጂ ኤ 3 ሳምንት ይፈጃል። ኢ እንደዚሁ ሌላ 2 ሳምንት ይፈጃል። ኤፍ 4 ሳምንት ይፈጃል። ጂ 2 ሳምንት ይፈጃል። አይ 2 ሳምንት ይፈጃል። ጄ 4 ሳምንት ይፈጃል። ስለዚህ ይህ የመጀመሪያው ፓዝ ማለት ምን ያክል ሳምንት ይፈጃል ከተባለ 3 ላይ ያለው 2 5 ሲደመር ኤፍ ላይ ያለው 4 9 ሲደመር ጂ ላይ ያለው 2 11 ሲደመር አይ ላይ ያለው 2 ሳምንት 13 ሲደመር ጄ ላይ ያለው 4 ሳምንት 17 ሳምንት ይፈጃል ማለት ነው። ይሄኛው የመጀመሪያው 17 ሳምንት ይፈጃል። ወደ ሁለተኛው ስንመጣ ሁለተኛው ላይ ስንመጣ ቢ ስንት አለው? እንደምታዩት ቢ አክቲቪቲ ቢ የሚፈጀው 2 ሳምንት። ስለዚህ 2 ሲደመር ከዛ ቀጥሎ አክቲቪቲ ኢ 2 ሳምንት ይፈጃል። አሁንም ሲደመር አክቲቪቲ ኤፍ ይፈጃል። እዚህ ጋር እንደምታዩት 4 ሳምንት ይፈጃል። 4 ሲደመር ተቀጥሎ ያለው አክቲቪቲ ጂ ነው። አክቲቪቲ ጂ አሁንም 2 ሳምንት ይፈጃል። 2 ሲደመር አክቲቪቲ አይ ነው። እሱም 2 ሳምንት ይፈጃል። ሲደመር የመጨረሻው አክቲቪቲ ጄ 4 ሳምንት ይፈጃል። ስለዚህ እነዚህ በአጠቃላይ ስንት ሳምንት ይፈልጋል ማለት ነው? ይሄኛው ፓስ 16 ሳምንት ይፈልጋል ማለት ነው። ከዛ ቀጥሎ ፓዝ ከሲ እስከ ጄ ያለው አክቲቪቲ ሲ ስንት ሳምንት ይፈልጋል? 4 ሳምንት ይፈልጋል። እንደዚሁም ደግሞ ሲደመር የመጨረሻው አክቲቪቲ ጄ 4 ሳምንት ይፈልጋል። ይሄኛው ፓዝ በስምንት ሳምንት የሚጠናቀቅ ነው ማለት ነው። የመጨረሻው ፓዝ ከዲ ተነስቶ ከአክቲቪቲ ዲ ተነስቶ ጄ ኤች አይ ጄ የሚለው ፓዝ ምን ያክል ይፈልጋል? አክቲቪቲ ዲ እዚህ ጋር እንደምታዩት 3 ሳምንት ይፈልጋል። 3 ሲደመር ከሱ ቀጥሎ ያለው አክቲቪቲ ኤች 2 ሳምንት ነው፣ 1 ሳምንት ይፈልጋል። እዚጋ እንደምታዩት ሲደመር 1 ሲደመር አክቲቪቲ አይ 2 ሳምንት ይፈልጋል። ሲደመር የመጨረሻው አክቲቪቲ ጄ 4 ሳምንት ይፈልጋል። ይሄኛው ፓዝ ለማጠናቀቅ ይሄንን ፓዝ ለማጠናቀቅ ስንት ሳምንት ይፈልጋል ማለት ነው? 3 ሲደመር 1 ሲደመር 2 ሲደመር 4 ማለት ነው። 10 ሳምንት ያስፈልጋል። ስለዚህ አሁን እዚህ ጋር ካሉት ከአራቱ ፓዞች በጣም ሰፊውን ጊዜ የሚወስደውና አንድ አክቲቪቲ እንኳ ብናራዘም ዱሬሽኑን የፕሮጀክት ዱሬሽኑን ሊያራዝምብን የሚችለው ክሪቲካል ፓዛችን የትኛው ነው ማለት ነው? እዚህ ጋር የምታዩት
የመጀመሪያው ፓዝ ነው ማለት ነው። ከኤ ተነስቶ ወደ ጄ የሚሄደው ፓዝ 17 ሳምንት ቶታል 17 ሳምንት የሚፈልግ ነው። ስለዚህ ዘ ክሪቲካል ፓዝ ኢዝ ኤ ኢ ኤፍ ጂ አይ ጄ የሚለው ይሆናል ማለት ነው። በቀጣይ ቪዲዮ እዚኛው ላይ እንዳይበዛባቸው ኤርሊ ስታርት ታይም፣ ኤርሊ ፊኒሽ ታይም፣ ሌት ስታርት ታይም፣ ሌት ፊኒሽ ታይም እንዴት ነው ካልኩሌት የምናደርገው፣ እንደዚሁም ደግሞ ስላክ እንዴት ልናወጣ እንችላለን፣ ፎር ኢች አክቲቪቲስ ስላክ የምናወጣው በምን መልኩ ነው የሚለውን አሳያችኋለሁ። መልካም ቆይታ ይሆንላችሁ።